ሰላም ጤና ስጥልኝ ዩቲዩብ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮዬ ሶስት አይነት የጾም በየአይነቱ የዱባ ወጥ፣ ጥቅል ጎመን በድንች ጥብስና አልጫ ድፍን ምስር ይዤላችሁ ቀርበያለሁ። አብራችሁን ቆዩ። የዱባውን ወጥ ለመስራት የተጠቀምኩት ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዱባ፣ ዘይት፣ በርበሬ፣ የቲማቲም ፔስት፣ መከለሻና ጨው ናቸው። ዱባውን ልጬና ከትፌ አዘጋጀዋለሁ። በድስት ውስጥ ዘይት አደርግና ዘይቱን አሞቀዋለሁ። ዘይቱ ግሏል። ሽንኩርቱን አስገባና በዘይቱ አቁላለዋለሁ። ሽንኩርቱ በዘይቱ እየተቁላላ ያለ ሁለት የሻይ ማንኪያ የቲማቲም ፔስት አስገባና አብሬ አቁላላቸዋለሁ። የቲማቲሙን ፔስት ከሽንኩርትና ዘይቱ ጋር በደንብ አቁላልቻለሁ። በርበሬ አስገባና ደግሞ አብሬ አቁላላቻለሁ። አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አንድ የሻይ ማንኪያ አስገባና አብሬ አቁላላቸዋለሁ። በርበሬውን ከሽንኩርቶቹና ዘይቱ ጋር በደንብ አብሬ አቁላልቻለሁ። ውሃ ጠብ ያደረኩ ደግሞ አቁላላለሁ።
እጫው አስገባለሁ ቁሌቱን በደንብ አቁላልቼ እጨርሻለሁ ሽታው ራሱ የዶሮ ቁሌት ነው የሚሸተው ዱባውን አስገባና ያቁላልለው አብሬ አበስላቸዋለሁ ውሃ ከልሳለሁ አወጡ መረቅ እንዲኖረው ከፈለጋችሁ ውሃውን በዛ አድርጋችሁ አስከቡት መከለሻ አስገባለሁ የዱባ ወጡ በስሏል አሽታው ራሱ የዶሮ የዶሮ ወጥ ነው የሚሸተው ከመከለሻው ጋር በጣም ቆንጆ ነው የሆነው በዚህ መልኩ ሰርታችሁ ሞክሩት በጣም ነው የምትወዱት ጥቅል ጎመን በድንች ጥብሱን ሰራለሁ ጎመኑን ለመስራት የተጠቀምኩት ሽንኩርት አብሮ የተፈጨ ነጭ ሽንኩርትና ዝንጅብል ዘይት ጥቅል ጎመን ድንች የተሸከሸከ በርበሬ ቁንዶ በርበሬና ጨው ናቸው በድስት ውስጥ ዘይት አድርጌያለሁ ዘይቱ ሲግልልኝ ልጬና ከተፈ ያዘጋጀሁትን ድንች አስገባና እያገላበጥኩ ጠብሰዋለሁ ድንቹን ጠብሼ ጨርሻለሁ በጠበስኩበት ድስት ላይ ሽንኩርቱን በቁመቱ ከትፌ አዘጋጅቼዋለሁ ሽንኩርቱን አስገባና አቁላለሁ
አንድ ሻይ ማንኪያ አብሮ ተፈጨ ነጭ ሽንኩርትና ዝንጅብል አስገባና አብሮ ያቆላላቸዋለሁ። ከተፈ ያዘጋጀውትን የጥቅል ጎመን አስገባና እያቆላላው ጥብስ አድርገ ያበስለዋለሁ። አንድ ሻይ ማንኪያ መህል ከተሸከሸከው በርበሬ አስገባበታለሁ። ትንሽ እንዲያቃጥል ስለፈለኩ ነው። ካልፈለጋችሁትም አለማስገባትም ይቻላል። እጫውና ቆንዶ በርበሬ አስገባለሁ። እጥቅል ጎመኑን ጥብስ አድርጌ አብስየዋለሁ። እጣብሽ አዘጋጆትን ድንች አስገባለሁ። ድንቹም ስለበሰለ ያን ያህል ብዙ ማቁላላት አያስፈልገንም። ከጥቅል ጎመኑ ቴስት ጋር ብቻ እንዲገናኝልን አስገብተን ትንሽ እናገላብጥና እናወጣለን። ድንቹንም ጥቅል ጎመኑንም ጥብስ አድርጌ አብስዬ ጨርሻለሁ። በጣም ቆንጆ ነው። ሰርታችሁ ሞክሩት። አልጨይ ድፍን ምስሩን ለመስራት የተጠቀምኩት ሽንኩርት፣ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል፣ ዘይት፣ ተቀቅሎ የተዘጋጀ 1 ከግማሽ ኩባያ ድፍን ምስር፣ እርድ ቆንዶ በርበሬና ጨው ናቸው። በድስት ውስጥ ሽንኩርቱን ድቅቅ አድርጌ ከተፈ አድርጌያለሁ። በራስ ውሃ አብስለዋለሁ። ሽንኩርቱን በራስ ውሃ አብስየዋለሁ። ዘይት አስገባና ከዘይቱ ጋር ደግሞ አብሬ አቁላላቸዋለሁ። ሽንኩርቱን ከዘይቱ ጋር አቁላልቻለሁ። ግማሽ የሻይ ማንኪያ እርድ አስገባና አቁላላቻለሁ።
አንድ ሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስቀባና ብረቁላላችኋለሁ። ቁሌቱን አቁላልቼ ጨርሻለሁ። ቀቅ ያዘጋጀሁት እንድፍ ምስር አስቀባና ደግሞ አብረ አቁላላችኋለሁ። ጨውና ቁንዶ በርበሬ አስቀባለሁ። አቁላልቼ ጨርሻለሁ። ውሃ ከልሽ አበስለዋለሁ። አልጫውን የድፍን ምስር አብስዬ ጨርሻለሁ። ምስሩ ስለበሰለ ያን ያህል ብዙም ጊዜ አልወሰደብኝም። በጣም ቆንጆና የሚጣፍጥ የድፍን ምስር አሰራር ነው። ሰርታችሁ ሞክሩት። ሶስቱንም የጾም ወጦች በዚህ መልኩ አጣፍጬ ሰርቼ ጨርሻለሁ። አሰራሬን ኮድራችሁልኝ ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።